ምናረፈዳችሁ የእግዚአብሔር ልጆች እግዚአብሔር አገልጋዮች በእግዚአብሔር ፊት የምትቆሙ ሁሉ እግዚአብሔር አንድ ላይ ደግሞ እንድንታየስ ላደረገን እግዚአብሔር ስም የተባረከ ይሁን። አሜን። ስሜ መሰል ወረዳ ይባላል። ባለፈው ያለፈው አንድ 10 ቀን ይሆናል ትግራይ ሄጄ እንደነበር ተናግሬ ነበርና ትግራይ እንደሄድኩኝ ከብዙ ነገር እንደወጣ ያው ተናግሬ ያለው አንድ ነገር ብቻ ነበር ያው ያልነገርኳችሁና ሁሉም ተናግሬ ነበር። አንደኛ የሚከፈለኝ አበል ነበር አልተከፈለኝም። ሁለተኛም ደግሞ ሌሎች አገልግሎቶች አሉ አልተከፈሉም። ነገር ግን ወደዚህ ስመጣ የእግዚአብሔር ሰው በሰላም ተመለሻለሽ ስላለኝ በእምነት ሄድኩኝ ተመለሻለሁ። ያን መመለሴን ተናግሬያለሁ። በዛን ሰዓት ደግሞ አካውንቴ ጋር ትንሽ ብር ነበር ከሌላ ቦታ የሚመጣልኝ ብር ነበርና ከአካውንቴ 500 ብር ብቻ ነበር። ከዛ እዚህ ደጃፍ ላይ እኔ ጋር የነበረችው ስለረሳት ነው እንግዲህ አሁን 500 ብር ነው ምግብ አነሳምና አንዳንድ ነገር ይሆናል አልኩና ዝም ስል እሷ ጌስት ሃውስ ልትገባ ምሳል ጋብዝሻለችና እሷ ለምሳ ግብዣ ብላ 200 ከጀ ሰጠችኝ። ግን 400 በዛን ሰዓት ካለኝ አካውንት ከ900 400ን ሰጥቼ 500 አናት ያለችው 200 ለምሳ ገኘው። አይ ጀመራልኩኝ ከዚህ ሰወጣ ከበሩ የእግዚአብሔር በረከት እንደሚጀምር አወቅኩኝና ከዛም ያው በሰላም እንድመለስ ተነገረኝ። ከሄድኩት ያልተናገርኩት ከደጃፍ ላይ ከመወጣበት ከመገባበት ሰኔ 8 ቀን 1.5 የሚባል ቦምብ ፈንጅ የሚሉት 1.5 ይሄ ማን ነው ድልድይን የሚያፈርስ ከደጃፌ ላይ ቁጭ ብሎ ነበር። እኔ ግን ዘልየው ሄድኩኝ። ስመለስ ለሌላ ሰው አንሳው ስለው ይሄ እኮ ፈንጅ እኮ ይሄ ድልድይን የሚያፈርስ ነው እንዴ ዝም ብለሽ ታልፊያለሽ አለ። የማያፈነዳ አምላክ አለኝ። ስለዚህ በዚህ አልደነቅም ስለው ዙሪያው ደግሞ ሽዎች አሉት እንደ ዙሪያው ሽዎ አድርገውበታል። ግን ስገባ ይተው ነው ጸልየን የወጣሁት። ከዛ ለጸጥታ ኃላፊ ተናገርኩና አንድ ወታደር አድርጎ ይዞ መጥቶ አነሳው። ግን ምን አይነት ሰው እንሻለኝና ዝም ብሎ ግራ ገብቶት ወጣሁኝ። ያን ሁሉ በሰላም ስለተመለስ ደስ አለኝና የሚከፈሉ ነገሮች አልተከፈሉኝም። እኔን በሰላም ያወጣ ጌታ ሌላ ሁሉ የምድር በረከት ይከተላቸዋል ስለሚል ይሄ መጀመሪያ የኔ መቆም ነው ሌላው ይመጣል አልኩኝ። በአርብ ዕለት በአካውንቴ ጋር ገብቶ በሞባይል የአበሌ ተለቀቀ። ከአበሌ እንደተለቀቀ ለዚች ምስክርነት ለምትቀበለው አንዳንድ ነገር ያልተፈጸማለ ግን እሱን አልናገረውም። ትመለሻለሽ ነው የተባልኩት ተመልሻለሁ ሌላው ይመጣል። ግን ሲመጣልኝ ከዛው አስራት ይዤ እመጣለሁ አልኩኝ። አሁን ለዛ ከተቀበልኩት ብር ያው አስራቱን ይዤ መጥቻለሁ። ይሄው እግዚአብሔር አሁን ከተሰጠሁት ግን ያው ያሁንን ሰጥቻለሁ ደግሞ አሁን እሰጣለሁ ምክንያቱም ለእግዚአብሔር ስራ ስለሆነ ይሄንን አሁን ያው አቀርባለሁ ማለት ነው። ይሄ ክብር ለእግዚአብሔር ለአምላካችን ይሁን። እስቲ ለጌታ ከፍ ያለ እልልታና ጭብጨባ አምጡ። ኢየሱስ ክርስቶስ ትላንትና ዛሬ እስከ ዘላለም ያው ነው። እስቲ አንድ ሰው እግዚአብሔር ታማኝ ነው ይበል። እግዚአብሔር ታማኝ ነው ይበል። ኢየሱስ ይባረክ። እናታችን እግዚአብሔር አምላክ ካንቺ ጋር እንደሆነ አያለው። እግዚአብሔር ስሙ የተባረከ ይሁን። ለጌታ እልልታና ጭብጨባ አምጡ። ኢየሱስ ይባረክ። እዚህ ላይ ለእናታችን የምጨምረው ነገር እግዚአብሔር በጠራሽ አገልግሎት በቤተ ክርስቲያን አገልግሎት በሰማይ አገልግሎት እርሻ ላይ እንድትጠመጂ እግዚአብሔር አምላክ ዘመንሽን ሁሉ በዚህ በክህነት አገልግሎት እንድትጨርሺ በኢየሱስ ስም ቃል አወጣለሁ። እግዚአብሔር ይባርክሽ። ተባረኪ። ጉባኤው ደስ ካለው እልልታና ጭብጨባ ለጌታ ያምጣ። ኢየሱስ ይባረክ። አሜን። እውነተኛ የእግዚአብሔር ሰው አገልግሎቱ የነፍስ አገልግሎት ነው። ነፍስ ደግሞ በየትኛውም አቅጣጫ ላይ እግዚአብሔር ፍጥረት አድርጎ ወደዚህ ምድር የጠራ ሁሉ የነፍስ አገልግሎት ያስፈልገዋል። እኛ ወደ ግራም ወደ ቀኝም ሳንል በነፍስ አገልግሎት ተጠምደን ለእግዚአብሔር ነፍሳትን ምርኮ እንድናረግ ብቻ ከሰማይ ተጠርተናል።
እግዚአብሔር ይባረክ ለጌታ ለልታና ጨብጨባ እግዚአብሔር ዘመንሽን ይባርክ አስራቱን ስላመጣሽ በታማኝነት እግዚአብሔር አምላክ ይባርክሽ ተባረኪ ለልታ ለጌታ ስጡ ጆቻችሁን አንሱና ዘመንሽ ቅና ብሏት በኢየሱስ ስም አሜን እግዚአብሔር ይባርክሽ አጨብጭቡላት ለናታችን እግዚአብሔር ይባርክሽ ተባረኪ ሃሌሉያ የፌስቡክ ገጻችንን ፕሮፌት ደረሰ ላቀው ህዝባር አኖይንቲንግ ቲቪ የሚለውን ላይክ እና ፎሎው ያድርጉ እንዲሁም የዩቲዩብ ቻናላችንን አኖይንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ በየጊዜው የምንለቃቸውን የተለያዩ ቪዲዮዎችን እንዲደርሱ የደውል ምልክቱን ይጫኑ